የፌድሪ የህዝብ ተወካዮች ምክር ቤት በ11ኛ መደበኛ ስብሰባው ትኩረት ከሰጣቸው ጉዳዮች መካከል የ10 ዓመት የልማት መሪ እቅድ ዋነኛው ነው። የ10 ዓመት የልማት መሪ እቅዱ የሀገሪቱን ሁለንተናዊ እድገት እውን ለማድረግ የታቀደ መሆኑን በበጎ ያነሱት የህዝብ ተወካዮች ምክር ቤት አባላቱ፣ ይሁንና በሀገሪቱ ለተወሰኑ ዓመታት የሚቀጥሉ የሚመስሉ ኢኮኖሚያዊና ሌሎች ችግሮች የመሪ ልማት እቅዱ በምን አይነት መንገድ ሊፈታቸው እንደሚችል በጥያቄ አንስተዋል። ከነዚህ የማክሮ ኢኮኖሚ ተግዳሮቶች መካከል ጥቂቶቹን ለመጥቀስ ያህል በውጭና በገቢ ንግድ መካከል ያለው የሚዛን መዛባት፣ የውጭ ምንዛሬ እጥረት፣ በቁጠባና በኢንቨስትመንት መካከል ያለው የሚዛን መዛባት፣ በሸቀጦች ላይ እየተስተዋለ ያለው ከፍተኛ የዋጋ ንረት፣ ገቢ የመሰብሰብ አቅም ውስንነት የሚሉትን በማሳያነት መጥቀስ ይቻላል። በመሆኑም ከላይ የተጠቀሱት የኢኮኖሚ ማነቆች ለረጅም ዓመታት በኢኮኖሚ ውስጥ የቆዩ ከመሆናቸው አኳያ ማነቆቹን ለመፍታት በመሪ እቅድ ውስጥ የተቀመጡት የመፍትሄ ሀሳቦች ምን ያህል ችግሮቹን ሊፈቱ ይችላሉ? የ10 ዓመት መሪ ልማት እቅዱን ሳይንሳዊ በሆነ መንገድ ከማቀድ ባለፈ የዜጎችን የትብብር ጥረትና የየዕለት ተዕለት ክትትል ይፈልጋል ያሉት ጠቅላይ ሚኒስትር አብይ አሕመድ፣ ኢትዮጵያን የአፍሪካ ብልጽግና ተምሳሌት ለማድረግ ታቅዶ እየተሰራ ያለው ይህ እቅድ የተቋማትን አቅም ታሳቢ ያደረገ በመሆኑ የመሳካት አቅሙ ከፍተኛ እንደሆነ ገልጸዋል። ኢትዮጵያ ያላትን ብቃትና ያለችበትን ሁኔታ መሰረት ባደረገ መልኩ የተዘጋጀ እቅድ መሆኑን የጠቆሙት ጠቅላይ ሚኒስትሩ እቅዱን እውን ለማድረግም የማክሮ ስብራትን መጠገንና የግሉን ዘርፍ ማጠናከር ላይ ትኩረት ተሰጥቶ እንደሚሰራም ጠቁመዋል። ዓላማውን ስንመለከት የገበያ መር ኢኮኖሚ እንፍጠር ይልና ዝም ብሎ ገበያ መር ሳይሆን ፕራግማቲክ የገበያ መር ይላል። ፕራግማቲክ ማለት ኢትዮጵያ ያለችበትን ሁኔታ ያላትን ብቃት ታሳቢ ያደረገ የገበያ በር ኢኮኖሚ መፍጠር ነው የሚለው። አንድ ሀገር ያጋጠመንን ነገር እንዳለ ብናመጣው አይሰራም። እዛ ያለውን መልካም ልምድ ወስደን እኛ ካለን ነገር ጋር አዛምደን ከሄድን ግን የገበያ መር ኢኮኖሚው ውጤታማ ይሆናል። በምን? አንደኛ የግሉን ዘርፍ ማጠናከር። ኢትዮጵያ ውስጥ ብዙ ሀብታሞች ለማየት አልመን መስራት አለብን። በርካታ ሀብታም ካልፈጠርን ስራ አጥነት አይቀንስም፣ አጠቃላይ ኢኮኖሚውም በመንግስት መር ብቻ ሊያድግ አይችልም። ለዚህ ነው ብድሩን ከ45% በሶስት ዓመት 74 ያደረስ ነው። ሁለተኛ ማክሮ ስብራቶች መጠገን ነው። ቅድም ያነሳቸውን ግሽበት ጨምሮ በከፍተኛ ደረጃ የማክሮ ስብራት መጠገን ያስፈልጋል። የውጭ ምንዛሪ፣ ኤክስፖርት፣ ገቢ ማሳደግ፣ ሌሎችም እነዚህ መጠገን ያስፈልጋል። እንደተባለው የወጪና ገቢ ንግድ ሚዛን አሁን በጀመርነው መንገድ እያስተካከልን ከሄድን የውጭ ምንዛሪ እጥረት ኤክስፖርታችንን ከፍ ማድረግ፣ አላስፈላጊ ሸቀጦች በመቆጣጠር ከፍ ማድረግ ከቻለ የዋጋ ግሽበት አቅርቦት አሳድገን ፍላጎት ገለን አይደለም፣ ፍላጎቱ እያለ ግን አቅርቦት አሳድገን ትንሽ ማረጋጋት ከቻለ በቁጠባና ኢንቨስትመንት መካከል ያለ ክፍተት እያጠበብን ከሄድን በተለይ አሁን በጀመርነው መንገድ ገቢያችን እያደገ ከሄደ ካለ ጥርጥር ዓላማው ይሳካል። በሌላ በኩል እቅዱ የተለጠጠ እንደሚመስል የገለጹት የምክር ቤት አባላቱ እቅዱ ሀገሪቱ አሁን ያለችበትን ሁኔታ ያገናዘበ ስለመሆኑም በጥያቄ አንስተዋል። አነስተኛ አፈጻጸም ያለበት ላብነትም የመጠጥ ውሃን ከ55% ማድረስ እንዲሁም በዚህ 10 ዓመት ብርሃን ለሁሉም ዜጋ ማዳረስ ወዘቴ ታቅዷል እና ይህ የ10 ዓመት እቅድ እንዴት ልሰራ ታሰበ? አሁን ሀገሪቷ ያለችበትስ ሁኔታ ታሳቢ ተደርጓል ወይ? አድካሚና አታካች በሆነ መንገድ ከሰራን ለውጥ እናመጣለን ያሉት ጠቅላይ ሚኒስትር አብይ አሕመድ፣ ለዚህ ደግሞ ያለንን የሰው ኃይል መጠቀም ግዴታችን ነው ብለዋል። በዚህ እቅድ ውስጥ አንዱ በትኩረት ያየነው ነገር የዘርፍ ብዝሃነት ነው። አንደኛው ብዝሃ ዘርፍ መሆን አለበት። በአንድ ጉዳይ ዲፔንድ ማድረግ የለብንም። ብዝሃ ዘርፍ ሲባል በግብርና፣ በማዕድን፣ በኢንዱስትሪ፣ በቱሪዝም፣ በአይሲቲ ሁሉንም ፓራሌሊ በሚያሳድግና ለውጥ በሚያመጣ መንገድ እንሄድበት። ብዝሃ ዘርፍ ብቻ ሳይሆን ብዝሃ ተዋናይም መሆን አለበት። ተዋናዩም ለዚህ ኢኮኖሚ መንግስት ብቻ መሆን የለበትም። የግሉ ሴክተር፣ ሲቪክ ሶሳይቲ፣ የትምህርት ተቋማት እጃቸውን አስገብተው የሚመሩት የሚገሩትና የሚሰሩበት መሆን አለበት። ተሳትፎ ካላስፋፋን በስተቀረ ሁሉን እውቀትና ጉልበት አንጠቀምም የሚል እሳቤ እቅዱ ይዟል። ብዝሃ ዘርፍ
ብዛት ተዋናይ ብቻ መሆኑ በቂ አይደለም። ብዛት ተጠቃሚ መሆን አለበት። ሀብት መፍጠር አለብን። ሀብት በትክክል ማስተካከል አለብን። ደሃ ቁጥር መቀነስ አለብን። የኑሮ ዘይን ማሻሻል አለብን። ዘረፋን መቀነስ አለብን። በድምሩ ፍትሃዊ የሀብት ክፍፍል እንዲፈጠር ማድረግ አለብን። ጥቂቶች በጣም ደልቷቸው የሚኖሩ ጥቂቶች ብዙዎች ደግሞ የሚሰቃዩበት ከሆነ ዋጋ የለውም። እድገቱ ያንን ስፋት የሚያጠብ መሆን አለበት። ከዚህም ባሻገር የ10 ዓመት እቅዱን እውን ለማድረግ የዘርፍ ብዝሃነትና በየዘርፎቹ የምናደርገው አስተዋጽኦ ወሳኝ ነው ብለዋል። መናቅ ከመረረን አቅደን መስራት ብቻ ነው መፍትሄው። ስንዴ እየለመኑ አይቻልም። ከልመና መውጣት ያስፈልጋል። እኛ የተማረ ወጣት፣ ጉልበት ያለው ወጣት፣ በሁሉም ሴክተር ልናሳትፈው የምንችለው ወጣት ስላለን የኢትዮጵያን እድገት ማምጣት ይቻላል። ብዙ ህዝብ ያላቸው ሀገራት አታካችና አድካሚ በሆነ መንገድ ከሰሩ የማይቀለበስ የኢኮኖሚ እድገት እንደሚያመጡ አይተናል ዓለም ላይ። እኛም እሱን እንደግማለን። ለኢትዮጵያ መፍትሄው መበልጸግ ብቻ ነው። ሌላ ምርጫ የለም። ህዝብ እየበዛ ነው። መሬት አብሮ ማደግ አይችልም። ኢኮኖሚያችን አድጎ ዜጎቻችንን መመገብ የሚችልበት ደረጃ ካላደረስ ነው አሁን እንደሚያደርጉት ቁማርተኞች ሰው እየገዙ በየጊዜው ሲያምሱን ይኖራሉ። የማይገዛ ትውልድ ለመፍጠር መበልጸግ ግዴታ ነው። የህዝብ ተወካዮች ምክር ቤት አባላትም የ10 ዓመት የልማት እቅድ ፍኖተ ካርታውን በሙሉ ድምጽ አጽድቀውታል።